በጥበብ ነው ያደገው። ራሱንም በዚህ ደረጃ ንጹህ ያደገ ልጅ ነው። ፍጹም ንጹህና ስብዕና የተላበሰ ልጅ ነበር። በጣም ትልቅ የስነ ጽሑፍ የኪነ ጥበብ ስብዕና ያለው ሰው ነው ነብይ። ነገሮችን ሁሉ ግዜ ከግጥም ጋር አገናኝቶም ያቀርባቸው ነገሮች ግን ሁሉም ይደንቀኛል። ባህር ነው ሐሳብ አለው፣ የሚናገረው አለው፣ የሚመክረው አለው እና የትልቅነቱ ምልክት ነው። የርሱ ለጥበብ መሰጠት በብዙ መንገድ ይገለጻል። ይህም ከልጅነት ጀምሮ አብሮ የተዋደው ስለመሆኑ አብሮ አደግና የቅርብ ሰዎች ይመሰክራሉ። አብሮ አደግ ጓደኞች ነን። አንድ ሰፈር ተወልደን ነው ያደግነው። ነብይ ባደግንበት ሰፈር የነበረውን ስብዕናና በትምህርት ቤት ያለውን ስብዕና ጠንቅቄ አውቃለሁ ብዬ አስባለሁ። ነብይ በጣም ትልቅ ስብዕና የነበረው ልጅ ነው። ይሄ ደግሞ ከቤተሰቡ ያገኘው ስብዕና ነው። ቤተሰቦቹ በስርዓት ያሳደጉት ከፍተኛ የሆነ ኩትኮታ አድርገው ያሳደጉት ልጅ ነበረ። በትምህርት ቤትም ዓለም ገና ከህፃንነታችን ጀምሮ ከፍተኛ አስተዋጽኦ ሲያደርግ ያደገ ልጅ ነው እና ገላውዲዮስ ነው የተማርነው አብረን። በተማረበት ሰዓትም በትምህርት ቤት ደረጃ ያስተዋጽኦ ያደረጋቸው ነገሮች ተወርቶ የሚያውቀው አይደለም። በጣም ከፍተኛ አስተዋጽኦ ለትምህርት ቤቱ የሚያደረገ ልጅ ነው ነብይ። አዲስ አድማስ ጋዜጣ ህትመት ከጀመረበት እለት ጀምሮ ነው በደንብ ማውቀው። ምክንያቱም የዛን ጊዜ እኛም ጋዜጣ ስለነበረን አዲስ ዜና የሚል ከእሱ ጋር አብሮ ለመስራት ጋዜጦቹ በዛን ጊዜ የነበረው ስርጭት ደካማ ስለሆነ አብሮ በመስራት እንዴት ማደግ ይቻላል የሚል ካሰፋ ጎሳይና ከእሱ ጋር እንደዚሁ ውይይት ካደረግንባት እለት ጀምሮ በጣም የቀረበ ግንኙነት አለን። ከዛ ነብይ ግን አንደኛ በእውቀት በጣም ሰፊ እውቀት፣ ጥልቅ እውቀት ያለው ነው። ስራው የተመሰከረለት ነው። ስራው የሚናገር ነው። ከእኛ ምስክርነት በላይ ያስቀመጣቸው ስራዎች ስለ እሱ ብዙ የሚያወሩት ነገር አለ። እጅግ ታላቅ ትጋት ያለው ሰው ነው። እኔ በማውቀው በቅርበት ባየሁት ለስነ ጽሁፍ ስፍራ የማይገድበው ቦታ የማይወስነው የትጋት ሰው ነው። በትምህርት ዘመኑ የቀለም ተማሪ የነበረው ደራሲ፣ ተርጓሚና ጋዜጠኛ ነብዩ መኮንን በኬሚስትሪ ዘርፍ ምሩቅ ቢሆንም ጥበብ አሸንፈዋለችና እጁን ለእርሷ ሰጠ። ጥበብ እንዳለው በመጠኑ ይታወቅ ነበር። ነገር ግን በኋላ እኔም ባልገባኝ ደረጃ እንዴት አድርጎ ወደ ኬሚስትሪ እንደገባ አላቅም። ከከፍተኛ ትምህርት የተመረቀው በኬሚስትሪ ነው። ምናልባትም መጀመሪያውኑ ነብይ በጥበቡ ይቀጥላል የሚል እምነት ነበረን። ግን ኬሚስትሪም ቢመረቅም ጥበብ አድልታለት ወደ ጥበብ ሄዶ ነው። ሁላችሁም እንደምታውቁት በጥበብ አንቱ ተብሎ ነው ዛሬ ህይወት ውስጥ ካለፈ ድረስ ያገለገለውና ምንም ይሁን ምን ጥበብ ስትጠራ በመንገዱን ባታሳይም በኋላ ታስየዋለችና እሱ በዚህ ደረጃ ጥበብን ይዞ ያለፈ ሰው ነው። ነገር ግን የተመረቀው በከፍተኛ ደረጃ የተመረቀ ማለት በከፍተኛ ትምህርት የተመረቀው በኬሚስትሪ ትምህርት ነው። ኬሚስት ነው። ሁሌ የሚታየኝ አሁን ነቢ ፈላስፋ ነው። ፍልስፍናውን ነው አንዴ በቅኔ አንዴ በተውኔት ጽሁፍ በምን ሲል የኖረው ፍልስፍናውን ነው። የላቀ አስተሳሰቡን ነው እየከፋፈለ ሲያሰራጭ ኖሮ። ይህ የጥበብ ሰው በፖለቲካ ምክንያት በ1960ዎቹ ለእስር ተዳርጎ ነበር። ቢሆንም ግን ይህንን አጋጣሚ እንደ መልካም በመጠቀም በርካታ የሥነ ጽሑፍ ሥራዎችን ለአንባቢያን አድርሷል። አጠቃላይ ሕይወቱ በሙሉ ጥበብ ውስጥ ስለገባ ጊዜውን በሙሉ ይሰጥ የነበረው ለጥበብ ነው። ለረጅም ዓመታት የታሰረ ከዛ እስራት ውስጥ ግን የመሰበር ወይም ደግሞ በጣም የመጎዳት ሳይሆን ትምህርት ዩኒቨርሲቲ እንደገባ በመውሰድ የሚያወጋ አሁን እስር ቤት ብዙ ሰው ይሰብራል አይደል? እሱ እስር ቤት እያለ ስለ ለውጥ ነው የሚያስበው። እንዴት ኢትዮጵያ ልትቀየር ትችላለች? ለምሳሌ ጎን ዊዝ ዘ ዊንድ የሚለውን መጽሐፍ የአሜሪካ መጽሐፍ ነው። የአሜሪካ ሲቪል ዋር ነው፣ ጦርነት ነው። አሜሪካ ከዛ ውስጥ ከዛ ሁሉ እልቂት ወጥታ ዛሬ ያለችው አሜሪካ በቴክኖሎጂ በሳይንስ በኢኮኖሚ የበለጸገች ነው። ስለዚህ ኢትዮጵያም እኮ እንደዛ አይነት መንገድ አላት ብሎ ከዛ ልምድ ለመውሰድ ያንን ነገም ሌላ ቀን ነው። እዛ እስር ቤት ውስጥ ያውም በሲጋራ ቁሪና በተለያዩ ወረቀቶች እየጻፈ አስቀምጦ ከእስር ቤት ሲወጣ ያሳተመው ነው። ስለዚህ በመከራ ውስጥ ሆኖ ትልልቅ ነገር የሚያስብ ነው። ከእስር ቤት ከወጣ በኋላም ለምሳሌ በዚህ ብሔራዊ ቲያትር ውስጥ ይታይ የነበረው ናትናኤል ጠቢቡ የሚሰኘው ከጀርመን አገር የጸሐፊ ተውኔት የተረጎመው ነው። ያ ደግሞ ምንድን ነው? ሃይማኖቶች፣ ዓለም ላይ ብዙ ሃይማኖቶች አሉ። አሁን በክርስትናው በእስልምናው ክርስትና ውስጥ ራሱ ብዙ ፋንክሽንስ አሉ።
እስልምና ውስጥም እንደዛ እነዚህ ደግሞ አንድ ቢሆኑ አገር ደግሞ እንዴት ታድጋለች በሚል የሚያሳይ ናትናኤል ጠቢቡን እዚህ መድረክ ላይ ብሔራዊ ቲያትር ላይ ያሳየበት ነው። ስለዚህ ነቢይ አገሩ ወደ ተሻለ ምዕራፍ እንድትሻገር ጥሩ ጥሩ ነገሮችን በዓለም ላይ ያሉትን እየወሰደ የሚሰራ ነው። ባለጉዳይ ተከታታይ ቴሌቪዥን ድራማ ስውር ስፌት፣ የኛ ሰው በአሜሪካ፣ የዳቪንቺ ኮድ፣ ነገር የባሳት ሰጎን ከስራዎቹ የሚጠቀሱ ናቸው። ከዚህ ባለፈ ግን ነገሮችን ለመግለጽ ግጥም የሚቀለው ወጋዋቂም ነበር። ግጥሞችን መተርጎም ከእንግሊዝኛ ወደ አማርኛ ለየት ተባለ ቋንቋ የተማርኩትም ያወቅኩትም ከሱ ነው። እነ ጸጋዬ ገብረ መድን እነ ዮሐንስ አድማሱን ታላላቅ የኢትዮጵያን ገጣሚያንን ከጠራ በኋላ በሁለተኛው ጀነሬሽን የምጠራው ሰው ነው። ስለዚህ በጣም ትልቅ ትልቅ የስነ ጽሁፍ የኪነ ጥበብ ሰብዕና ያለው ሰው ነው። አትኩሮ የተመለከታቸውን ነገሮች ወይ በስነ ግጥም በአብዛኛው በስነ ግጥም መጠቀም የሚወድ ነው። ስለ ስነ ግጥም ማውራት የሚወድ ነው። ስለ ስነ ግጥም መራቀቅ የሚወድ ነው። የግጥም መጽሐፎችም አብዝቶ የሚያነብ ሰው ነው። ኤች አይ ቪ ኤድስ ኢትዮጵያ ውስጥ በጣም በተስፋፋበት እና ብዙዎች በብዙ ቤት ውስጥ በጣም ያፈረሰበት ጊዜ ላይ ያንን የሚታገል ወይም በኪነ ጥበብ ስራ ውስጥ ለውጥ ሊያመጣ የሚችል ግጥም ጽፎ ለድምፃውያን ሰጥቶ በጋራ የሰሩበት ያዜሙበት በጣም ትልቅ ለውጥ የመጣበት ስራ ነው። ስለዚህ ነቢይ ሁልጊዜ የሀገሩን ችግር ቁልፍ ለመፍታት ችግሯን ለመፍታት የሚታገል ደራሲ ነው። በዚህም ደግሞ የተሳካለት ነው። ታላቁ የጥበብ ሰው ነቢይ መኮንን ወደ 700 የሚደርሱ ተረቶችን በመጻፍ በአዲስ አድማስ ጋዜጣ ርዕሰ አንቀጽ ውስጥ አስነብቦናል። የአዲስ አድማስ ጋዜጣ መስራች ከነበሩት አንዱ የነበረው ነቢዩ መኮንን በዋና ስራ አስኪያጅነትም የአዲስ አድማስ ጋዜጣን ለረጅም ዓመታት ሲመራ ቆይቷል። ላማክረው የምፈልገው ሰው አንድ ቁጥር አንድ መጠራ ሰው ቢኖር ገጣሚ ነቢይ መኮንን ነው። ልብሽን ለማዳመጥ የልብሽን ለመስማት ፈቃደኛ የሚሆን በፍጹም ጆሮውን የማይነፍግ ሰው ቢኖር እኔ እንደ እድሜው ልገምተው ማልችል በሱ ኩያዎች በሱ ዘመን ያለፉ እያሉ እኛንም ወርዱ ዝቅ ብሎ ለማዳመጥ ችግሮቻችንን ለመስማት መንገዶቻችንን ለማቃናት የሚሞክር ሰው ነበረ። የአተረጓጎም ስልትን በተለይ አዛማጅ ትርጉም የሚባለው ከኢትዮጵያ የባህል ጋር አዛምዶ መተርጎሙን ያስተማረኝ ሰው ነው። በጣም ነው ደስ የሚለኝ። ነቢይ ደስ ይላል ሲስቅ የልጅ ፈገግታ ነው የሚያሳየሽ። ሳቁ የልብ ነው፣ ወዳጅ ነው ለብዙ ሰው። እናት እንዴት ነው ይሄ ሁሉም ልጅ እኔን ትወደኛለች ለብቻ ብሎ እንደሚያስበው እንደ እኔ በጣም ብዙ ሰዎች አሉት በውስጥ የሚያከብሩት የሚያደንቁት የሚወዱት ነቢይ እኔን ነው የሚወደው ብለው የሚያስቡ ሰዎች እና ትልቅ ሰው ቅርብ የሆነ ሰው በጣም በጣም ግዙፍ ሰው ነው። ብዙ ሰው ነው ደግሞ አንድም ሰው አይደለም። ቅንነቱን ሀገር ወዳድነቱን በተለይ ሀገሩን በከፍታ ደረጃ የሚወድ ነው። በርካታ ጊዜ ውጪዎች ሄዷል። ነገር ግን የሀገሩ ጉዳይ ያንገበገበው ነው የሚመለሰው። ሀገሩን በጣም ይወዳል። ከተማው ናዝሬትንም የበለጠ እንደሚወድ አውቃለሁ። በተለይ ለናዝሬት የነበረው ፍቅር ይሄ ነው ተብሎ የሚገመት አይደለም። ተፈጥሯዊ ባህሪው ነው። ትንሽ ትልቅ አለማለት በየትኛውም የእድሜ ክልል ውስጥ ያሉትን ማናቸውም አይነት ሰዎች መውደድ እና የትኞቹንም ሰዎች ማቅረብ ከየትኞቹም ሰዎች ጋር በተለይ ስነ ጽሁፍ ከሚወዱ እና በስነ ጽሁፍ ውስጥ ካሉት ጋር ወዳጅነት ቀረቤታን አብዝቶ ማድረግ መለያው ወይም ባህሪው ነው። እያንዳንዱ ወሬ የእሱ ድርብ ሰረዙም ነጠላ ሰረዙም ፈገግታ ነው። እየሳቀ የሚገርም ሰው ነው። በቃ ነቢይ የሚጥም ከዚች ከምናቃት እንግዲህ መድረክ ላይ ትልቅ ጣዕም፣ ትልቅ ቃና፣ ትልቅ ለዛ፣ ትልቅ ባለቅኔ፣ ከሁሉም በላይ ፈላስፋ ነው ያጣ ነው። ይህን ነው የሚሰማኝ። ህይወቱ ከሁሉም ጋር ነው። በተለይ ለወጣቱ በጣም ያደላል። ከወጣቱ ጋር ወጣት ሆኖ ነው እንግዲህ ነቢይ በአራዶች ቋንቋ አራዳ የሚባል አይነት ተጫዋች ነው። ታሪክ ያውቃል፣ ጨዋታ ይችላል። ፊቱ ላይ ፈገግታ ሁል ጊዜ አለች። ታዲያ ይህ ወግ አዋቂ ሰው ባደረበት ህመም ሲረዳ ቆይቶ በ68 ዓመቱ ከዚህ ዓለም ሰኔ 27 ቀን 2016 ዓ.ም በሞት ተለይቷል። የደራሲ ተርጓሚና ጋዜጠኛ ነቢዩ መኮንን ስርዓተ ቀብርም በአዳማ ማርያም ቤተ ክርስቲያን ተፈጽሟል። የአብዛኛውን ጊዜ መሳቅና መጫወት የሚወድ ልጅ ነው። በፍጹም በቀናነት ነው የምጫወተው። እንዲህ እንደ ሌሎች እንደ አንዳንዶቻችን እንኳን የተለየ ነገር በማድረግ ሳይሆን በከፍተኛ ደረጃ ማሳቅ ማጫወትና
የተለያዩ ጋዘሪንጎችን የሚወድ ልጅ ነበር። ይሄ ለየት ያደርገዋል። የተጠራበትን የተላከበትን አላማ ፈጽሞ ሄደ ሰው የሰጠን ብዙ ነገሮች አሉ። እነዛን ነገሮች ካየናቸው እንጠቀማቸዋለን፣ አብሮናል ማለት ነው። ካላየናቸው ነው የምናጠው። እንድናያቸው፣ እንድናነባቸው፣ እንድናስተውላቸው የሰጠን ነገሮች ግን በርካታና ብዙ የሚያፈላስፉ፣ ብዙ የሚያናግሩ፣ ብዙ የሚያራቀቁ፣ ብዙ የሚያጽፉ ስለሆኑ እንግዲህ ይህን ሰው ስናጣው ስራዎቹ አሉ፣ እሱን ነው በስጋ የምናጣው። ነገር ግን እሱ የሰራቸው ድራማዎች፣ የጻፋቸው ግጥሞች እንደ ማለባበስ ይቅር፣ ስውር ስፌት የመሳሰሉት በኢትዮጵያ የሚዲያ የስነ ጽሁፍ ታሪክ ውስጥ ጉልህ አሻራ እንደያዙ የሚቆዩ ናቸው። ነብይ እኮ አንድ ነገር ይዞ አልሄደም፣ እርግፍ አድርጓት በጋዜጣ ብቲ፣ በሬዲዮ ብቲ፣ በቴሌቪዥን በየመድረኩ ተናግሮ አልፏል። እና ጥበብ እንዴት በምን በምን እንደሚገለጽ ያሳየን ሰው ነው። ነብይም በጭብጨባ መድረክ ሲወርድ ያለው ተስፋዬ ማሞ በጣም ነው ያስደሰተኝ። ነብይ ገና እናጨበጭበለታለን። ደራሲው በህይወት በነበረበት ጊዜ ያበረከታቸው ስራዎች ግን ሁሌም የሚታወሱ ናቸው። ፋና ብሮድካስቲንግ ኮርፖሬትም ለቤተሰብ ለወዳጅ ዘመዶች መጽናናትን ይመኛል።